سربرايز
맞아. 누가 누가 누가? 맞아. 대나는 대나. 대나였다. 예. ምንድን ነው? ብርድ ነው ብርድ አለ ብርድ አለ ትስኩል ታዲያ ብርድ ካለ አንተ ልበሰው እንዴ እኔ ከበረዶ ላይ ነው መጣሁት ኧረ ለኔ አሁንኝም ያንተ አባዬ ካልሆነ ደግሞ ለእናትህ አልብሰው እያየ መገመት አትችልም የተጎዳው ስለሆነ ኧረ በፍጹም እኔ ምንም አለው ታውቃለህ ወዲያውኑ ነው የራሳው እዚህ እኮ ነው የምሰራው የመዝገብ ቤት ኃላፊ ነው እዚህ ይህ እኮ ግዴታም ነው ፍላጎት ብቻ እኮ አይደለም ግዴታም ነው ምንም ድንጋይም ይለወጣል ስለዚህ ምን እናደርጋለን መሰላችሁ ያው ይሄ ቤት እንደምታውቁት ሁላችንም አዎ ነው ዘርፎር ምን እናደርጋለን መሰላችሁ ይሄንን ቤት ለሁለት እንከፍለዋለን እንደዚህ ለሁለት እንከፍለውና ለምን አንቺና ልጅሽ እኔ ደግሞ ከአዲስ ወጪኛ ጋር ያኘው አዲስ ወጪኛ አዎ ጭራሽ አየህልኝ ሰለሞኔ ያው ይጣፍን ነው ወጭው ይሞጋል ቀልድ ያለ መስሏል በህይወት ያለውማ ይሄ ይደረግ ምን ፈ ይጥላልሽ ሰላም አቤት አሁን ስለስ ተቀይሮ አገኛለሁ ብያል ተበኩ ነበር አመስግናለሁ በጣም ይቅርታ አድርግልኝ አንቺ ቅርታ መጠየቅ የለብሽ እኔ ነኝ ይቅርታ ማለት ነው ሰላም አቤት ልጁን አላስወጣሁት ሴት ልጅ አለ አመሰግናለሁ ይቅርበኝ ይቅርበኝ እናት ይቅርበኝ አጥፍቻለሁ በድዬሻለሁ ይቅርበኝ ይቅርበኝ እሺ ልጅ አንተም ይቅርበል እሺ ያወቅኩ መስሎኝ ሳላውቅ አጥፍቻለሁ ይቅርታ አድርጊልኝ ይቅርታሽን እፈልጋለሁ እንዴ ዝም ብሎ በቃል እንዴ ከሳት እንጂ ከሳት አለሁ የበደልኳት በደሌ No, እንዴ እንዴ ሰላም አለኩ እንዴ እዚህ ነው እንዴ ያለው አቤት አቤት እኔ ክፋት የኔ ኃጢአት በዛ ይሄንን እንኳን እየተወደቀ ብያል ጠየቅኩም እኮ በዛሬው ጊዜ እንኳን ለተጣልተን ለመዋደድም ጊዜ የለንም አለ ሰውየው ማን ነበር እንዴ ያለው ቱፓክ ሳኩር ነው